ሰላም ክብራን ተመልካቾቻችን፣ ኮሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርብ ያለው ዘገባዎችን ወደ እናንተ በማድረስ እኔ ሶፊያ ከድነኝ፣ አብራችሁን ቆዩ። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ከኃላፊነታቸው የተነሱት ስልጣናቸውን ተጠቅመው ሲሰሩ የነበሩት ሙስናና ብልሹ አሰራር በመጋለጡ መሆኑን የባንኩ ውስጥ ምንጮች ገለጹ። ዶክተር ዮሐንስ አያሌው ባንኩን ለአራት ዓመታት በፕሬዝዳንትነት ሲመሩ የነበረ ሲሆን ከኃላፊነታቸው ሰሞኑን ተነስተዋል። ጥፋት ሲፈጽሙ ከኃላፊነታቸው ማንሳት ብቻ ሳይሆን ተጠያቂነት መስፈን ያስፈልጋል ሲሉም የባንኩ ምንጮች ጠይቋል። በጉዳዩ ላይ ተጨማሪ ዘገባ አለን። ኦሮሚያ ሚዲያ ኔትወርክ በኢትዮጵያ ልማት ባንክ ውስጥ የተንሰራፋውን የሙስና ሰንሰለትና ብልሹ አሰራር ከውስጥ ምንጮች በሚደርሱት የሰነድ ማስረጃዎች በማስደገፍ ሲያጋልጥ ቆይተዋል። ይህ በእንዲህ እንዳለ የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው ባንኩ ለአራት ዓመታት በፕሬዝዳንትነት ሲመሩ ቆይተው ከነሐሴ 30 ቀን 2016 ጀምሮ ከኃላፊነታቸው መነሳታቸው ታውቋል። ዶክተር ዮሐንስ አያሌው ባንኩን ለአራት ዓመታት በፕሬዝዳንትነት ሲመሩ በባንኩ ውስጥ በተንሰራፋው ብልሹና አድሏዊ አሰራር እንዲሁም ሙስና ስማቸው በተደጋጋሚ ሲነሳ ቆይቷል። ዶክተር ዮሐንስ አያሌው ከባንኩ ከመልቀቃቸው ከአንድ ሳምንት በፊት ከባንኩ የብድር ፖሊሲ ውጪ ለአብሜት ኃላፊነቱ የተወሰነ የግል ማህበር ለቡና ንግድ ያለምንም መዋጮና ዋስትና ብር 700 ሚሊዮን ብር መፍቀዳቸው መታወቁን የባንኩ ውስጥ ምንጮች ገልጸውልናል። እንዲሁም ከዚህም በፊት በባንኩ ውስጥ ምንጮች ኦሮሚያ ሚዲያ ኔትወርክ እጅ የገባው የሰነድ ማስረጃ ባንኩ የኢትዮጵያ ብሔራዊ ባንክ መመሪያ ዳይሬክቲቭ ቁጥር ኤስቢቢ ህዝባር 52 ህዝባር 2012 አክብሮ እንደማይሰራ መላክተዋል። ለዚህ ደግሞ ተጠያቂው ባንኩን ሲመሩ የነበሩት ዶክተር ዮሐንስና እሳቸው የዘረጉት የጥቅም መዋቅር መሆኑን ምንጮች ጠቁሟል። በተጨማሪም ያለአግባብ ባንኩ ከላይ እስከታች በአንድ አካባቢ ሰዎች እንዲያዝ በማድረግ ባንኩ ላይ ከፍተኛ ምዝበራ ሲፈጽሙ እንደነበር ሰነዱ አመላክተዋል። ይህ በእንዲህ ያለ ተሰናባች ፕሬዝዳንት ዶክተር ዮሐንስ አያሌው መንግስት የሰጣቸውን ስልጣን ተገን አድርገው በባንኩ ላይ ከፍተኛ ጥፋት መፈጸማቸውን የባንኩ ምንጮች ጠቁመዋል። በፌዴራል ፖሊስ ኮሚሽን ወንጀል ምርመራ በወንጀል የተጠረጠሩ አቶ አዳነ መሀሪ የኢትዮጵያ ልማት ባንክ ምክትል ፕሬዝዳንት ኢንዱስትሪ ፋይናንሲንግ አድርገው ሹመት መስጠታቸውን የገለጹት የባንኩ ምንጮች ባንኩ ሁለት ምክትል ፕሬዝዳንቶች፣ አራት ዳይሬክተሮች እንዲሁም በዲቪዥን ኃላፊና በሲኒየር ኦፊሰር ደረጃ ማስታወቂያ ሳያወጣ ከባንኩ ሕግና አሰራር ውጪ ከውጭ ቅጥር እንዲፈጽም መደረጉን ምንጮች አስረድተዋል። እንዲሁም ከፕሬዝዳንቱ ጋር የአንድ አካባቢ ሰዎች በመሆናቸው የጡረታ ጊዜያቸው የደረሰ በባንኩ እንዲሰሩ የተደረገ ሲሆን ከሌላ አካባቢ የሆኑ ደግሞ ጡረታ እንዲወጡ መደረጉን አክለዋል። ሰርጎ ገብ የአማራ ጽንፈኛ ቡድን ታጣቂዎች በሰሜን ሸዋ ሰላሌ ዞን እራ ወረዳ መዋቅራቸውን በማስፋፋት የኦሮሞን ህዝብ ከቤት ንብረት እያፈናቀሉ መሆናቸውን ነዋሪዎች ገለጹ። ለኦሮሚያ ሚዲያ ኔትወርክ የደረሰው ተንቀሳቃሽ ምስል እንደሚያሳየው ጽንፈኛ ኃይሎቹ በትናንትናው ዕለት በሰረርኩላ ህዝቡን ከቀዬው በማፈናቀል ደስታቸውን ሲገልጹ ነበር። የታጣቂዎቹ ዓላማ የእራ ወረዳ ወደ አማራ ክልል ማካለል መሆኑን ምንጮች ጠቁሟል። ይህ ዓላማቸውን ለማሳካት ሰዎች እየገደሉ እያፈናቀሉና ንብረት እያወደሙ መሆናቸውንም ተናግረዋል። በዚህ ሁኔታ በወረዳው የታጣቂዎቹ እንቅስቃሴ ከጊዜ ወደ ጊዜ እየከረመ መምጣቱንም ምንጮች አክለዋል። መልኩ እንደሚታየው የዘመን መለወጫ በዓል እየተከበረ ነው ማለት ነው። ይሄ እየተከበረ ያለው በዓል ደራ ሰለልኩላ ከተማ እንደሚታወቀው በፋኖች ከኦነግ ሸኔና ከተለያዩ ጥራቶች ጋር ተጋፍጠን ብዙ ጊዜ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ አራት አመራሮች በህገ ወጥ የሰዎች ዝውውርና ሌሎች ተያያዥ ጉዳዮች ላይ ክስ መመስረቱ ተሰማ። ክሱን የመሰረቱት ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽንና የኢትዮጵያ ቴኒስ ፌዴሬሽን ናቸው። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተከፈተው የክስ መዝገብ አራት ግለሰቦችና አንድ ተቋም በተከሳሽነት ስማቸው ተጠቅሷል። እነዚህ ተከሳሾች የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት አሸብር ወልደ ጊዮርጊስ፣ አቃቤ ነዋይ ዶክተር ኤደን አሸናፊ፣ ዋና ጸሐፊ አቶ ዳዊት አስፋውና ምክትል ጸሐፊ አቶ ገዛኝ ወልዴ ናቸው። በከሳሾቹ ጠበቆች በኩል ክሱ የቀረበለት የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ ችሎት ኮሚቴ ግንቦት 5ና ሰኔ 4 2016 ያካሄዳቸው ጠቅላላ ጉባኤዎችና ውሳኔዎች እንዲታገዱ ትዕዛዝ ሰጥቷል። በመጨረሻ ዜና ኢትዮጵያና ሶማሊላንድ የተፈራረሙት የባህር በር የመግባቢያ ስምምነት መጠናቀቁንና ወደ ህጋዊ ስምምነት ሊሸጋገር መሆኑን የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ዶክተር ኢሳ ካይድ አስታወቁ። ሚኒስቴሩ ይህን ያስታወቁት በትናንትናው ዕለት ሀርጌሳ ለሚገኘው ዓለም አቀፉ የዲፕሎማቶች በቀጠና ወቅታዊ ጉዳይ ላይ በሰጡት ማብራሪያ ነው። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።